የኢትዮጵያ አምባሳደሮች ሀገራችን ያለችበትን ሁኔታ በተሰጣቸው ኃላፊነት መሰረት ለየተመደቡባቸው ሀገራት በማሳወቅ ላይ ናቸው ሲል የውጭ ጉዳይ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በቅርቡ ሹመት የተሰጣቸው አዳዲስ አምባሳደሮች የ12 ቀናት ስልጠና በተጀመረበት ወቅት ሲሆን በመላው ዓለም ያሉ ኢትዮጵያውያን የኢትዮጵያን የወከሉ አምባሳደሮች አፈጻጸማቸው በየጊዜው እየተገመገመ ይገኛል ብሏል። በሳምንት አንድ ጊዜ ሰኞ ጧጧት ዶክተር ላይ በክብር ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ኩራቶ ደመቀ የሚመራ ቲም የዳይሬክተር ጀነራሎችና ዳይሬክተሮችን የያዘ ጧጧት ብሪፊንግ ይሰጣል። በዛ ብሪፊንግ ላይ ምንድነው ያለው? ውስጣዊ ኔታ፣ አካባቢ ኔታ፣ ዓለማዊ ኔታ ውይይት ከተደረገ በኋላ ዳይሬክሽን ይቀመጣል። በሳምንት እያንዳንዱ ሚሽን ካለው አካባቢ ተጨባጭ ኔታ ሀገራዊ መልእክቱን ወስዶ ምን እንደሰራ ቼክ ይደረጋል ማለት ነውና ሚሽኖች አይሰሩም የሚለው አጠቃላይ አነጋገር ነው እንጂ ሊላይ ይችላል። ካንዱ ሚሽን ያንዱ ሚሽን ሊበልጥ ይችላል አክቲቪቲው እንጂ ሁሉም ሚሽኖቻችን በያሉበት ሀገር በሀገራዊ ወቅታዊ ሁኔታ ላይ እየሰሩም ነው ያሉት። ከዲያስፖራውንም በማስተባበር በማሳተፍ እየሰሩም ነው ያሉት ማለት ነው። ይህ አዲስ ተሿሚ ለሆኑና ምድብ ለሚቀይሩ አምባሳደሮች ከየካቲት 1 እስከ የካቲት 12 2013 ዓ.ም ተመረጥ ድረስ የሚሰጠው ስልጠና የኢትዮጵያ የዲፕሎማሲ የትኩረት አቅጣጫና ብሔራዊ ጥቅምን ማስከበርን መሰረት ያደረገ ሲሆን ኢኮኖሚያዊና ዜጋ ተኮር ጉዳዮች እንዲሁም የገጽታ ግንባታም ዋነኞቹ ናቸው ተብሏል። አምባሳደሮች የኢትዮጵያን ወክልና ይዘው እንደመሄዳቸው አገራችን ብሔራዊ ጥቅሟን የምታስከብርበትና ገጽታዋ የሚገነባበትን ስራ ዘመኑ ያፈራውን ቴክኖሎጂና የዲፕሎማሲ ዘዴ በመጠቀም እንዲሰሩ የሚያስችል የመነሻ ስልጠና እንደሆነም ተገልጿል። ስልጠናው ለአምባሳደሮችና ምክትል አምባሳደሮች የሚሰጥ ሲሆን በመጨረሻው ቀን ላይም የአምባሳደሮች ባለቤቶችም የስልጠናው ተካፋይ ይሆናሉ ነው የተባለው። በደቡብ ሱዳን፣ በጣሊያን፣ በሩሲያና በቅርቡ በተከፈተው የኮንጎ ዲሞክራሲያዊ ሪፐብሊክ ኤምባሲን ጨምሮ በሌሎች አገራት የተመደቡት አምባሳደሮቹ ኢትዮጵያ የያዘቻቸውን የዲፕሎማሲ አቅጣጫዎች ለማሳካት ሳያሰልሱ እንደሚሰሩ በለቱ ተናግረዋል።